ይህንን ወራችን ነው። ቅዳሜ ቅዳሜ ሳተርዴ ናይት ላይቭ እየገባን ሞቅ ደመቅ ሸብረቅ እያደረግን እያስተላለፍንላችሁ ነው። እንግዲህ ዘና ፈታ እንድትሉ በመጋበዝ ፕሮግራማችን እንጀምራለን። ዲጄ ፋቱ ነኝ። ሉላይ ሉ ሰሞኑን እንግዲህ ካወጣው አልበሙ ላይ ነው የምንጋብዛችሁ። ጅል የሆነ ትዕግስት አለ ነው የሚለው መሰለኝ። ጅል የሆነ በቃ ጅል የሆነ እና በሱ እንጀምራለን። ኤልያስ መልካ ነው ግጥምና ዜማው፣ በጣም አሪፍ ነው። አብራችሁን ቆዩ። ምነው ሸዋ ዲጄ ፋቱ ሞክ ሞክ እናደርገዋለን። ይገባ ይገባ። የስ ባለፈው ጊዜ ወንጀልን የተከሰሰበትን መንገድ በሙሉ ወንጀል አድርገ ከሰ አንተ በኋላ አትቀጣም ማለት ነው። በኋላ ድሩ የማይፈራው መንግስት ገባ ልጆች የማይፈሩት መንግስት መስርተን ኤልሳ ምንም ነገር ሊፈጠር የሚችል አገር ማለት ነው። ይህ በጣም በጣም የሚያሰባሳት ነው። ትግስታለ የማይሰራ ይልክ ሲያድራባሽ ሞት መከራ ካጉል ምኞቱ ሰው ካልጠራ ጣርኖ ቢታገስም ምን ቢጸና ይንቃር ተባብሎቱ ፈትሽ በሉት አታዘናጉቱ ታገሉት ይንቃር ታስተኙቱ ከንቱ አታቆዩት ይንቃር ታሞኙቱ ጅል ትግስት አለ የማይሰራ ይልቅ ሲያድራባሽ ሞት መከራ ካጉል ምኞቱ ሰው ካልጠራ ጣር ነው ቢታገስም ምን ቢጽና ሰው ከፍቶ አያርፍም ሆ ጭንቁን አያልፍም እጅ እስካልጸዳ ሆ በራስ ነው ፍዳ ይጣል ክፋቱን ሆ ቂሙን ቅናቱን ይጣል ኩራቱን ሆ አጉል ምቾቱ ገና ለገና ኋላ ሲል ቀና ተራው ሊበቀል እርሱም ሊያስቀና ሃይሉ ሙዚቃ ነበር ያስደምጥኳችሁ። ዲጄ ፋቱ ነኝ። 39 ላይቭ የተሰኘው ፕሮግራማችን ተጀምሯል በዚህ በምነው ሸዋ ቲዩብ ላይ። ፕሮግራማችን እስከ 4 ሰዓት ተኩል ድረስ ይቀጥላል። አብራችሁ እንድትቆዩ በመጋበዝ
ከዛ በኋላ አሪፍ አሪፍ ነገሮች ወደ እናንተ ይለቀቃሉ። እናወራ ያሰብኳቸው ሁለት ነገሮች አሉ። አንደኛው ነገር ነገ የፀሐይ ግርዶሽ በመላው ኢትዮጵያ አዲስ አበባ ይካሄዳል። ከዛ ደግሞ አባቶች ቀን ይከበራል። እንግዲህ በዛ መሀል ሆነን ነው ይህንን ሞቅ ደመቅ ያለ ፕሮግራም የምናካሄደው። ነገ እንግዲህ ኢትዮጵያ ውስጥ ከሌሊቱ 12 ሰዓት ጀምሮ 12 ሰዓት ተኩል 12 ሰዓት 56 ጀምሮ እስከ ቀኑ 3 ሰዓት ከሩብ 3 ሰዓት ከ20 ድረስ ፀሐይ ትጋረዳለች እና ተጠንቀቁ ለማለት ነው። እየተጠነቀቃችሁ ነገሮቹን እያያችሁ የሚባለውን ነገር እየሰማችሁ ማየትም ከፈለጋችሁ ደግሞ መነጽር አለ የሚሸጥ ለሱ የተሰራ ልዩ መነጽር፣ እሱን አርጋችሁ ማየት ይችላላችሁ። ያስደናቂ ክስተት ነው፣ የኔቸር ክስተት ነው። በጣም በብዙ አመታት መካከል ነው የሚደረገው እና እንግዲህ ያው አሪፍ እንደሚሆን ነገ እንግዲህ ሳንጎዳ ራሳችንን ሳንጎዳ ጊዜው እንደምናሳልፈው ተስፋ አደርጋለሁ። ዲጄ ፋቱ ነኝ። ፕሮግራሙ እንዳልኳችሁ ሳተርዴ ናይት ላይቭ በሚባል ነው፣ እዚህ ከአዲስ አበባ ነው በቀጥታ የምናስተላልፍላችሁ። ሌላው ነገር ደግሞ ከበድ እያለ የመጣው ነገር የኮሮና ጉዳይ ነው እና ኮሮና ከፍ እያለ ነው እና እንግዲህ እየታሰበበት ለማለት ነው። እጃችን እየታጠብን በሳኒታይዘር በአልኮል እያጸዳን ርቀታችንን ጠብቀን ከዛ ብቻ ግን ቤት እየተቀመጥን ብናሳልፈው ጥሩ ነው የሚል ሀሳብ ነው ያለኝ። እንግዲህ ይህንን ሁላችሁም እንደምትተገብሩ ተስፋ እናደርጋለን። ምነው ሸዋና ዲጂፋቱ ይህንን አዘጋጅተናል፣ አብራችሁን ቆዩ። እንግዲህ የሚቀጥለው ሙዚቃ ሞቅ እናድርገው እንዴ! እስቲ ዲምቢ አህመድን ሙዚቃ እንጋብዛችሁ። ይህ ሙዚቃ ምንድነው ርዕሱ መሰላችሁ? አይ መሬት ያለ ሰው የሚል ነው። አይ መሬት ያለ ሰው ሞቅ ያለ በቃ ሪትም ያለው ሙዚቃ ነው። እሱን ወደ እናንተ እናደርሳለን፣ አብራችሁን ቆዩ። ዲጄ ፋቱ ምነው አስፈግራ ከፍ በየ ሰበር ከእንፌን ሰብራው ሄዳ ለማረፍ ስቸግ እንደኔ ሰው ወዶ መጣትን ያልቀመሰው እርሳት ተዋት ይለኛል። አይ መሬት ያለ ሰው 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 ተከተለኝ ብላ በፍቅሯን ካፍታኝ እንዳልበረዳላ ብዛና ሳተታኝ አይ ሰው መሬት ያለ ሰው አይ ሰው ሳታለኝ ሁሉ ክንፉን የተቀማ ገና በጅማሬው ማልዶ ቢቀሰግስ መች ሊያምር ዘማሬው ቢነ ነገሩ ሰበር ከእንፌን ሰብራው ሄዳ ለማረፍ ስቸግ እንደኔ ሰው ወዶ መጣትን ያልቀመሰው እርሳት ተዋት ይለኛል። አይ መሬት ያለ ሰው
I'm gonna tell the soul. Zagama bread on the head and the moon is the channel. So I'm a retail. So yeah, the metalchus music I dimbi number dimbi ahmed ahmed dimbi dimbi someone karra dimbi le dimbi mamilo gefaru no metakut. Anyways, through hasab through yizat yallo music ano betam des blo yino in music asamam samawna le mafred an chekul neger no I'm a retail. So betam bekay kallwal endezen tarik neber meseleng sisaqawni dro. You want to say if I was number of no mastery in the arc, you look at one. I'm a retail, so yellow pet again. Mastering to selling him and the show. The Zami Parso Alena, the Deradler Arif Botahonin, so watching Judge Anargino. The Majestan Yona Botahuchulan, so watching Judge Anarg Bakachu, Jochachin Rasun Disenele, so stood in Yana Mitakumutan do refit beyond, so stood in wedding Yano. እዚህ ራስ ውስጥ ያለውን ጉድፍ ሳታይ ሰውን ዝም ብላ አታብጠልጥል ነው ባጭሩ ተረጋግታ አብጠልጥል ነው ወደፊት አታብጠልጥል አታብጠልጥል ዝም ብላ አታብጠልጥል ነገም እንደምትጠለጠል ስለማይቀርል መጠልጠሉ ስለማይቀርል ነገ ትንሽ እንኳን እንዲያዝኑልህ ዝም ብላ አታብጠልጥል ነው ሰው ሰው እናረገ እሱ ኮንዱዚ ያረገ ምናም እንደዚህ ያረገ ምናም እንደዚህ Anyways, Djphatsu ning Minew Shewa no program mu abrachu nditkoyu ngabzalen program mun yallachu sewoch bemulu share nditaregut na beretatallen Zerubabel Mawla tlantna inen muzika gabzwalu zarim gabzwalu ulgizim gabzwalu lemin bitlu arif no hasabu nim gabzachu muzika bayzewi tudit yale tru hasab yallo nanten mitadamtut muzika no yemitsafrubet adale መጨፈርም ይለቅባቸዋል መጨረሻ አካባቢ ግን የሚደመጥ ነው በቃ ድቅላችሁ እየተማችሁት አይቆድ ጎበዝ ናቸው እነዚህ ልጆች ምናምን እያላችሁ ኢንጆይ እንድታረጉት አይ ሙዚቃ አያቅ ነበር አይ ሙዚቃ ጨዋት አይ ጊታር ሶሎ አይ ግጥም አይ ዜማ እያላችሁ እንድትሉ ነው እና ብሶ ልጋብዛችሁ እስቲ ብሶ በዘሩባቤል ሞላ ዲጄፋትሱ Minew Shewa
ቀኑ እንደሚመጣ ታምኖ ሲታገል ከልቡ ሲፈተን ሲለፋ ኖሮ ሲበዛ ከልኩ ሩቃ እንደሚያይ አውቆ ሲታገስ ቸክኖ አገኘው ቀኑ ጠብቆ መሸዋዛ ባክኖ ብሶ ብሰን የመጣ ነው አሪፍ አሪፍ ሙዚቃ እየለቀቅን ነው ምነው ሸዋ ቲዩብ እና ዲጄፋቱ በመሆን ፕሮግራማችን ይከተላል ኮሮና በጣም አስክቷል ዛሬ በመርመራ እንኳን 4000 ምናምን ዘው 3399 400 ብሎ 400 ሰው ይዟል ተብሎ ወጥቷልና እንግዲህ ይመጣ ነው በደንብ ነው የተኛው እና ተለቋል ይሄ ነገር በጣም አሳሳቢ ነገር ነው ባካችሁ ተጠንቀቁ ባክን ተንከክ ወሳኝ ሰዓት ላይ ነው ያለነው በተለይ አሁን ማለት ቢመጣ እና ቢመጣ እና ከበድ ቢያረገው ዙሩን ጉዳችን ነው የሚፈለውና ባካችሁ እየተሳሰብን እንለፈው ጊዜ ነው የምንለው በተረፈ ፋደርስ ዴይ ይከበራል ነገ ማክበር ይዘጋጃችሁ በሙሉ በጣም ደስ ይላል እንግዲህ አባቶች ያው መሪናቸው የቤት መሪናቸው የኛ ህይወት መሪናቸው እኛ ሳይነት ራሱ አባት ስላለ ብቻ ክብር ነው እና መልካም አባቶች ቀን መኝላችኋለሁ ለሁላችሁም ለምታከብሩ አባቶቻችሁም ለሌሎችም እንግዲህ አባቶቻችሁ በህይወት ለማይኖሩ ሰዎች እንግዲህ አይዞን ያው ከሰማይ ሆኖ ያያዩዋችሁ ነው እናንተ በየቀኑ የምትሰሩት ስራ ለነሱ አንድ ደስታ ነው የሚሰጠውና በሰራችሁ በመታደርኩት ነገር አክብሯቸው እንላለን ዲጄፋቱ ነኝ ፕሮግራሙ ይከተላል ምን ሙዚቃ ልጋብዛችሁ ለአባቶች ቀን ነው ባይ ዘ ወይ ሙዚቃ ስንጋብዛችሁ ይሄኛው ሙዚቃ ይፈልግን ነውን ሙዚቃ መጫወት ማንችለው ፌስቡክ ላይ ቢሆን ይፈልግነው ሙዚቃ መጫወት እንችላለን ዩቲዩብ ላይ ክልክል ነው ኮፒራይትድ ነውና ይሄ ኮፒራይት ያረግነው ምን ነው ሸዋ ላይ ኮፒራይትድ የሆኑ ሙዚቃዎችን ብቻ ነው መክፈት ምንችለውና አለምዛሌ አባብዬ አባቴ ብና ቢሎን ዘፈን መጋበዛችሁ ለምን እዚህ ላይ ቢከተውን ኮፒራይት አርጉ ይዘጋብናል ስለዚህ ሊሆን የሚችለው ያው ያለንን ሙዚቃ እሷን ነው እያብቃቃ ኬንያለም ይባላል እሺ የሚከተለው ሙዚቃ ኬንያለም የሚል ሙዚቃ ነው የሰራው ኬንያለም በደንብ ግጥም ያለ ጥቁር አፍሪካን አሜሪካን ያዊ ነው እዚህ ሀገር ከመጣ ወደ 17 አመት ነው 16 አመት ሊሆነው ነው አሜሪካ ተክለሎና አንዴ መጣ ኢትዮጵያ ወደደው በቃ እዚሁ ቀረ በዛውን በአማርኛ ሁሉ መስፈን ጀምሯል እንግሊዘኛውን ጨርሶ በጣም ጎበዝ ሙዚቀኛ ነው ለተለያዩ ሙዚቀኞች ሙዚቃ ያቀናብራል ለተለያዩ ፋሽን ሾዎች ለተለያዩ ዝግጅቶች ጂንግሎችን ለተለያዩ ሙዚቃዎችን ይሰራል ከራሱ ከመጫወትና ወደ 6 ነው 7 አልበም አለው ከዛ ጎን ለጎን ማለት ነው ኬንያ ለንስቲንግ አብዛችሁ yes I now pronounce you man and wife Kiss the bride.
ሰት ኬንያለን እንዳልኳችሁ የጥቁር አፍሪካ አሜሪካ የዜግነት ያለው አሜሪካዊ ነው። እዚህ ገመጣ እንግዲህ እኔ እንኳን ሳቀው ብዙ አመት ይሆናል 14 15 ከዛም በላይ 17 ይሆናል። እኔም ሳሪፋሪፍ ሙዚቃዎችን ይሰራል ደስ የሚለኝ የኬኒ ነገር ምንድነው ብትሉ አያቆም ማለት አንድ ነገር ስትወዱትና ስትሰጡ እንደዚህ ነው ማለት ነው። አያቆም በቃ ምንም አሪፍ ሆነ አሪፍ አልሆነ ጥሩ ነው ሰው ምናምን አለ ምንም አላለ ዝም ብሎ ነው ስራውን የሚሰራውና በጣም ያስደንቀኛል። በቃ እንደዚህ ጎበዝ መንፈስ ስላለው በጣም አድናቂው ነኝ። ከዛ ባትቻገር ደግሞ ሙዚቃዎቹ በጣም አሪፍ ናቸው ደስ ይላሉ። እና this is nice music አሪፋን ከዛ በማርኛ እንደዚህ አሳምረው ሲዘፍንልኝ ደግሞ ደስ አይል በጣም ደስ የሚለው። Djphatsu ነኝ። ፕሮግራማችን Saturday Night Live ይሰኛል። ከምነው ሸዋ ቲዩብ ጋር ተባብረን ነው የምናቀርብላችሁ። እንግዲህ ሁለት ነገሮች ካይናወናሉ ነገ ማለት ነው። ጻይ ግርዶሻል በመጀመሪያ ከዛ ደግሞ አባቶች ቀን ይከበራል። ይሄንን ሞክ ሞክ ያረጋችሁ እንግዲህ አሪፍ ቀን እንድታሳልፉ ካሁን መኝላችኋለሁ። የታዩ ግርዶሹ በጣም አስፈሪና አስደንጋጭ ነገር ያለው ወደ ላይ ዝም ብለን ባይናችን ስናየው መጥፎ ነው። ከዛው እጪ ግን ብዙ መጥፎ ነገር የለውም።
ከዚህ በፊት አሜሪካንና ሀገር እያለሁኝ እንደዚህ ሁኔታዎች መጥተው ነበር። እንደውም ከቤት አልወጣሁም። ስና ደ ቢግ ዲል ብዙም አልተካበደም፣ ግን ያው መጠንቀቅ ያስፈልገዋል። ምንም በጣም በጣም ቢግ ዲል አይደለም፣ ግን መጠንቀቅ ግን ያስፈልጋል። እና ባካችሁ የምታዩ ሰዎች ተጠንቀቁ። ለማያውቁም ደግሞ ማሳሰቢያ ላኩ። ቴክስት አድርጋችሁ ደውላችሁ ነገ አደራ አደራ ወደ ፀሐዩ እንዳታዩ እና 9 ሰዓት 3 ሰዓት ከ 3 ተኩል ላይ ኦሬዲ ያልቃል። ስለዚህ ምንም ችግር የለውም። 3 ተኩል ላይ ሲያልቅ ወደ ኖርማል ላይፍ መግባት ነው ማለት ነው። ግን እንደዛ ነው። ኤኒዌይስ በያላችሁበት ይድላችሁ ይመቻችሁ። ዲጄ ፋትሱ እና ምነው ሸዋን እንመኝላችኋለን። ማስከተል የሚጋብዛችሁ ሙዚቃ ሞክና አርገው ለመክና አርገው ሸብረክና አርገው ሸበረክና አርገው ምን እናርገው ምን ይሻላል? ባይ ዘ ዌይ በዚህ አመት ሰርጋችሁ ለማክበር አስባችሁ የነበራችሁ ሰዎች ያው በተፈጠረው አጋጣሚ ትንሽ አስቸጋሪ ሆኖ ነባችሁ ነበር። እንግዲህ ያው እናረጋዋለን። ጊዜ ያመጣው ነው። ጊዜ እስኪወስደው ድረስ ባለው መዝናናት ነው። አንዳንዶቹ ፎቶ እየተነሳችሁት ብላችሁ አልፋችሁታል። እንግዲህ ለእናንተ የሚሆን እስቲ የአብነትን ሙዚቃ ልጋብዛችሁ። የሰርግ ሙዚቃው የእውነት መንገድ የሚለው ደስ ይላል። መልካም ጋብቻ ለምትጋቡ ወይም ለተጋባችሁ በሙሉ እንመኛለን። በዚህ ዓመት መንገር ተጀመረ አምላክ ፈቃድ በከበረ አዲስ ምዕራፍ አዲስ ተስፋ ተገመደ ላይ ፈጣ እንደ ፀሐይ የጸና ከላይ ያልበቀለ ከሶፋረም ላይ ደበዝስ የማይቋረጥ ከዛሬው በላይ ነገ ሚጣፍጥ የሙሽራ ሁሌ ማበባ የማይጠወልግ በረከት ይግባ እንዳረገው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደ ተነሳው እንደ ዋቺ አ የደስታ ቀነው የምዝምታ ይደበላለቅ መሬት ይመታ ምስክሮቹ የሙስሮቹ ወዳጅ ቤተሰብ እስኪን ያጩ ሙሽራ ሙሽራዬ ደሰ ገና መስ
ማይ ደበዝስ የማይቋረጥ ከዛሬው በላይ ነገ ሚጣፍልኮ ለሙስራ ሁሌ ማበባ የማይተወልክ በረከት ይግባ እንዳረከው ሱፍ እንደበለዋ እንዳጎረስካት እንደጉርሻዋ ከፊበል ሁሌም ፍቅራችሁ እንደተነሳው እንደዘዋች ሳይ ጋብቻ ጥሩ ነው መልካም ነው በጣም አሪፍ ነገር ነው ኤኒዌይስ ያብነት አጎናፈርን የኡነት መንገድ የተሰኘው ሙዚቃ ነበር የጋበዝኳችሁ ዲጄ ፋቱ ነኝ ፕሮግራማችን እንግዲህ ለፉት አንድ ወር ሆነን አራተኛ ነው አምስተኛ ሳምንታችን ነው ዛሬ አይ ቲንክ አምስተኛ ሳምንታችን ነው ምንድነው ያደረግነው ነገር ብላችሁ ብትጠይቁኝ እኔና ሸዋ ተነጋገርንና በቃ ሳተርዴ ናይት ላይቭ ብለን አሪፍ አሪፍ ሙዚቃ ከዚህ ከኛ ከሸዋ ላይ ከሚወጡ ሙዚቃዎች ላይ እንልቀቅባቸው ተባባልና ሰብንና እሱን እየለቀቅንባችሁ ነው እስካሁን እና ዘና ፈታ ያላችሁ እንደሆነ ተስፋ አደርጋለሁ ዲጄ ፋትሱ ነኝ የተወሰኑ ሙዚቃዎች ይቀሩናል የተወሰኑ ሙዚቃዎች የተጋጁ አሉ አሪፍ አሪፍ ይሆኑ እንደ ቡፌ ነው ላይክ ማይ ሙዚክ ኢዝ ላይክ ኤ ቡፌ በዚያ ጋታሚ አዲህ የመጀመረው ፕሮግራም አለ ድግስ የተሰኘ በቅርብ ቀን መስከረም ላይ እንጀምረዋለን ብዬ ነው ያሰብኩት እየቀዳን ነው ጥሩ እየቀዳ ነው ትንሽ ቻሌንጆች አሉ ቻሌንጆቹም ሰዎች ኢንተርቪው ለመደረግ በጣም ፍቃደኞች አይደሉም ያላቸውን ሐሳብና ቅድ ለማስተላለፍ ፍቃደኛ አይደሉም ግን ባሉት እየተጠቀምን ነው እና በጣም አሪፍ አሪፍ ሰዎችን ቀርተናል በጣም ኢንስፓየር የሚያደርጉ ከህይወታቸው ብዙ ምንማርባቸው የሚገባ ሰዎች ብዙ ሳይበዛ ግን በቃ ደስ የሚል ነገር የላይፍ ተመክሯቸውን እየቀዳን ነው አንዱ ምጠይቃቸው ጥያቄ በጣም የራሴ ጥያቄ ይሆናል ብዬ ማስበው ሁሉ ጊዜ ተርኒንግ ፖይንት ምንድነው ላይፍ ላይ የነበረውን አሁን እየተደበተ የነበረውን መንገድ በደንብ አስቀይሮ ወደ ሌላ መንገድ ያስገባ ነገር ምንድነው እስቲ የሆነ ነገር የሰማው ነገር ያየው ነገር ሰው የመከረ ነገር ኤኒቲንግ ብቻ ምንድነው ተርኒንግ ፖይንት በህይወት ላይ ያመጣው ያንን ማዙሪያ ሆነ
እና እሱን ጠይቀው ታም ብዙ ሰዎች ደስ ደስ የሚል መልሶች ሰጡኛል አንዱ አባቴ ነገ የምትሰራው ስራ የምትቆጭበት እንዳይሆን ብሎ መከረኝና ከዛ በኋላ በዛ አስተሳሰብና ያንዳንዱ ነገር የምሰራውን ስራ ነገ እንዳላዝንበት ነገ ወይን ይሄን ነገር አደረኩት ብዬ በልጆቼ እንዳያዝኑበት እኔ እንዳላዝንበት የሚሆን ስራ ነው የምሰራው ካሁን ወዲያ ብዬ ወስኜ የምሰራውን ስራ እንዳስተካክል ረዳኝ ብሎኛል። ይሄ በጣም የሚያስደስት ነው። አንደኛው ደግሞ በጣም በሚገርም ሁኔታ ዓለም ላይ ወደ 150 ሚሊዮን ሆምለስ ልጆች አሉ ማለት ቤት የሌላቸው ልጆች አሉና ይሄ ቢቢ ዘረጋለ ዓለምን ጅለጅ ብንያዝ አራት ጊዜ ይዞራታል ዓለምን እና ያኔ እንደውም የዛሬ 8 ዓመት ነው የዛሬ 8 ነው 10 ዓመት ነው ያ ሰው የነገረኝና ከዛ በኋላ በቃ ኮምፕሊትሊ ሐሳቤ ተቀይሮ ልጆች መስራት ጀመርኩኝ ብሎ ወደ 30 ልጆችን ወደ 40 ልጆችን ያሳድጋል በዚህ ወጣት ነው ገና በእኛ ከኛም ያነሰ ነው ወደ 30ዎቹ አካባቢ ያለ ልጅ ነው እና ወደ 40 ልጆችን ያሳድጋል እና እስቲ እናንተ ስታርቲንግ ፖይንታችሁ ምንድነው እስቲ ከስር ጻፉ ከዛ እሱን የጻፋችሁ አንድ ሞክ ደመቅ ሸብረቅ ሸበረቅ ያለ ትግርኛ ሙዚቃ ይሻላል ወይስ እስቲ አይኔ የሚል ሙዚቃ ልጋብዛችሁ ግጥም ያለስ ከስ የሚያደርግ አድምጡና እንመለሳለን።
አሳየዋለሁ ማነው እስቲ ደፈረኝ ይያለ ዲጄፋቱ ብነው ሸዋ ይሄንን ፕሮግራም ሳትርዴ ናይት ላይቭ ብለን በከተታ በዩቲዩብ እናስተላልፈላችሁ ፕሮግራም ነው ቅዳሜ ግራይ ማስተላልፍ ከጀመረን እንግዲህ ዛሬ አምስተኛ ሳምንታችን ነው ላለፉት አንድ ወራት ያላዝናንተናል ወደፊትም እንግዲህ እያየን እንጨምራለን ብሰን መጣለን ብሶ ብሶ ማታ ዲጄፋቱ ብሶ ብሶ እና እንዲህ ያለን እስካሁን ለተላለፉት 50 ደቂቃዎች ያላብረናችሁ ቆይተናል አንድ ሁለት ሙዚቃዎች ነው የሚቀሩን የዳግማዊት እስቲ ሙዚቃ ልጋብዛችሁ በጣም ደስ የሚል ሙዚቃ ነው እና እሱም ለእናንተ አደርሳለሁ Nani
Yes. የዋዛ አይደለም ይያልሽ ነው ከባድ ፎንካ ላይ ወርቃ ነው ዳግማዊ በጣም ነው ደስ የምትለኝ በጣም ማደንቃት ሰው ናት በጣም በቃ she's a fighter እና አሰባለሁ እንደዚህ አይነት ሙዚቀኞች አሜሪካን ሀገር ይሆኑ ኖሮ ትንሽ እዚህ ቆጣጣርኳቸዋል ሲስተሙ ግን it's okay still ተስፋ አይቆርጡም still ይሰራሉ still በቃ ያወጣሉ ሙዚቃና አድናቂዋን የእሷት የዛሬ መጀመሪያውን ጭብጨባ ታገኛለች ጭብጨባ amazing Go with the birchy, horn me like a batant. Yes. English counter, Sabrachun, Sakoyach, with American Namasagan Island, and Musicanamika and Sumuzika Gabriach, Sanabata, Djphatsu, Naberki. English Salamitsatuna States, Lenaberachu, Abrachu, Kenyaga, Shir Salaragachu, Ulu Nagar Namasagan Island, Grinagan, the Tababa Noro. It's a good Rushal, the Tangikan and Ninkasakas, to outline a minor, so charging anything in the Nasayalka. ከዛ ውጪ ምን አለ ብላችሁ ብትጠይቁኝ አባቶች ካናላ አባቶቻችሁን እየደወላችሁ ከቻላችሁ እየሄዳችሁ ካልካሉ ማተከቦቻችሁ የሆነ ነገር አርጋችሁ ተቀየር አርጓችሁ አሳስበያለሁ አደራ ከዛ ውጪ ኮሮና ጋር ኮሮና እሱን በጣም አስቸጋሪ ነገር ይሆነብን ይመጣው በጣም አሳሳቢ በጣም ነው የሚያመቀ ወይ የሚያስብለው እና እሱ ነገር ያሰብን የተጠነቀቀን ባካችሁ እንላለን Djphatsu ነበርኩኝ እስካሁን ድረስ ድግስ የሚለውን ቲቪ ሾውን እንግዲህ Facebook ፔጁን ተከተሉ DIGIS ዛሬ እንግዲህ ሽብክሩ እና ቲቪ ስቴሽን ላይ እንጀምራለን እንግዲህ ካሁኑ እንድትከታተሉት ጋብዛለን መስከረም አንድ ነው የሚጀምረው Diggis, D-I-G-I-S, Velachu Takatarun, Minew Shewa Tube, Minew Shewa Tube, Producer Aiden Yima Mohammed, Tamil Kachu Chadnaki Och, Peter Sapuch, Pamulu. One love. Minsana Bittoba Abinet Musica, Abinet, Ro, Tinishu Talon, Minelopuzuk, the Talon, Musica, Mansfani, Minaka, Olisha, Yrasu Musica, Och, Qualut, Stesu Musica, Kerbagari, Likako. Wedden Nantanadar Salin, Djphatsu Naberkun, Namas Saginalin. And I'm a second at you, hello, one love. I'll ask you to ask me. Banta wicherinet banta urdata indal fadir gen yihnin geta alat batren bizi huneta yalan teredat yelanyim geta inda mesegni asalfe አው አሳልፈኝ አክመለኝ ምና አሳልፈኝ ይህን ከባድ ፈተና አውቃለው ይሆናል አንተ ያልከው ይሆናል አውቃለው ይሆናል አንተ ያልከው ይሆናል ልቤን ያስጨነቀው ከፊት መቼ ሰወራ እኔን ያስጨነቀኝ ከፊት መቼ ሰወራ እንዳመሰግን አሳልፈኝ አው አሳልፈኝ አክመለኝ ምና አሳልፈኝ
ይህን ከባድ ፈተና እንዳመሰግን አሳልፈኝ አው አሳልፈኝ አቅሜለኝም እና አሳልፈኝ ይህን ከባድ ፈተና አይኔና ልቤ ሆኗል ወዳንተ ክፉን ማለ እንድችል ባንተ በላይ በሰማይ ጭንቀቴን ስማ ቸሩ ማዳኔ ለዓለም ይሰማ እንዳመሰግን አሳልፈኝ አው አሳልፈኝ አቅሜለኝም እና አሳልፈኝ ይህን ከባድ ፈተና አውቃለው ይሆናል አንተ ያልከው ይሆናል አውቃለው ይሆናል አንተ ያልከው ይሆናል ልቤን ያስጨነቀው ከፊቴ መቼ ሰወራል እኔን ያስጨነቀኝ ከፊቴ መቼ ሰወራል አውቃለው ይሆናል አንተ ያልከው እኔን ያስጨነቀኝ ከፊት መች ሰወራ አውቃለው ይሆናል አንተ ያልከው ይሆናል ልቤን ያስጨነቃት ከፊት መች ሰወራ አይኔና ልቤ